መንግስት የግል መሬት የግል ሊሆን ግል ቢሆን ይሻልሃል ወይስ የመንግስት ቢሆን ይሻልሃል አለ። እዛ ላይ ወደ 48 በመቶ የሚጠጋው የመንግስት ቢሆን ይሻለኛል አለ። ወደ 33 በመቶ የሚጠጋው የለ የግል ቢሆን ይሻለኛል አለ። አሁን በስራ ላይ የዋለው ፌደራሊዝም እንዳብዛኛዎቹ የህገ መንግስቱ አንቀጾች ያለበቂ ውይይትና የህዝብ ተሳትፎ በህዝብ ላይ የተጫነ የአንድ ፖለቲካ ቡድን አጀንዳ በመሆኑ የህዝብን ይሁንታ አላገኘም። ኢትዮጵያን ወደ ዲሞክራሲ ያሸጋግራል ለመጀመሪያ ጊዜ በምርጫ መንግስት ሊቀየር ነው የሚል ተስፋ የተጣለበት ነበር የግንቦት 7 ቀን 1997 ሀገር አቀፍ ምርጫ። በምርጫው ስማቸው ጎልቶ ከሚነሱ ፓርቲዎች መካከል የኢትዮጵያ ህዝባዊ አብዮታዊ ግንባር ኢህአዴግ፣ ቅንጅት ለአንድነትና ለዲሞክራሲ ፓርቲ፣ የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ዋነኞቹና የህዝብን ቀልብ የሳቡ ተወዳዳሪ ፓርቲዎች ነበሩ። በወቅቱ በተደረገው ታሪካዊና ብርቱ ፉክክር በተካሄደበት ሀገር አቀፍ ምርጫ የህዝብ ተወካዮች ምክር ቤት አባላት ምርጫ 27,372,888 ሰዎችን በመራጭነት ተመዝግበዋል። 22,610,090 መራጮች ድምጽ ሰጥተዋል። ከነዚህም መካከል ገዢው ኢህአዴግ 327 የእንደራሴዎች ምክር ቤት ወንበሮችን ሲያገኝ፣ ወቅቱ ብርቱ ተወዳዳሪ የነበረው ቅንጅት ለአንድነትና ለዲሞክራሲ ፓርቲ 109 መቀመጫዎችን አሸንፏል። ሌላኛው በወቅቱ ዶክተር መራራ ጉዲናና ዶክተር በየነ ጴጥሮስ የሚመራው ህብረት 52 መቀመጫውን ማግኘት ችሏል። ምርጫን ዲሞክራሲያዊ ነው ከሚያስብሉት አንዱ ለሁሉም ፓርቲዎች እኩል የሆነ የሚዲያ ምህዳር መክፈት፣ ሀሳብን በነጻነት የመግለጽ መብትን መጎናጸፍ፣ ማንኛውንም ፖለቲካዊ እንቅስቃሴዎችን የመምራትና የማከናወን መብት በጉልህ ይነሳሉ። የ1997ቱ ሀገር አቀፍ ምርጫ ከመካሄዱ በፊት የፖለቲካ ምህዳሩ የሰፋበት፣ የፖለቲካ ድርጅቶች በከፍተኛ ሁኔታ የተጠናከሩበት፣ ሀሳብን በነጻነት መግለጽ እምብዛም የማይገደብበት፣ የፖለቲካ እስረኞች እስር ቤቶችን ያላጨናነቁበት ጊዜ እንደነበረ በወቅቱ በምርጫው በተሳተፉና በታዛቢዎች ዘንድ ይነሳል። ነገር ግን ኢህአዴግ ምርጫውን በሀገር አቀፍ ደረጃ ማግኘት ቱን ቅንጅትና ለአንድነት ዲሞክራሲ ፓርቲ የአዲስ አበባ ምክር ቤት ወንበርን ማሸነፉን የሚያመላክት የምርጫ ውጤት በምርጫ ቦርድ በኩል ይፋ ሆነ። ነገር ግን የምርጫ ውጤት ተጭበርብሯል የሚሉ ድምጾች ከዚህም ከዚያም ጎልተው ይሰሙ ጀመር። የፓርቲዎች መግለጫ፣ የሰላማዊ ሰልፍ ጥሪ፣ የዓለም አቀፍ ታዛቢዎች ምርጫውን በብዥታ እንደተመለከቱት መግለጽ ተደጋግሞ ይገለጽ ጀመር። በተለይም ቅንጅት ለአንድነትና ለዲሞክራሲ ፓርቲ አባላት ደጋፊዎች በተገኘው ድምጽ መሰረት ፓርላማ እንግባ አንግባ ፋፈል መስተዋሉን ቀጠለ። ደጋፊዎችም ሰኔ 1 ቀን 1997 ዓ.ም አደባባይ ተቃውሞ ለማድረግ ወጡ። ለአፍታም ሳይቆይ ተቃውሞ ወደ አመጽና ብጥብጥ ተቀየረ። ብዙዎች በፖሊስ ተይዘው ራቅ ወዳሉ እስር ቤቶች አደባባይ ከፖሊስ በተተኮሰ ጥይት ተገደሉ። ብዙዎች ተጎዱ። የኢትዮጵያ ሰብአዊ መብቶች ኢሰመጉ ቁጥራቸው በውል ያልተገለጹ ሀገር አማን ብለው በዛች ቀን ወጥተው የት እንደደረሱ ያልታወቁ እንደነበሩ ይፋ አደረገ። አዲስ አበባ ልጆቿን አጣች፣ አለቀሰች ተባለ። እናቶች፣ ወላጆች ልጆቻቸውን ፍለጋ በየአደባባዩ ወጡ። ከነዚህ መካከል ህፃን ልጇ ከትምህርት ቤት ሲወጣ በተባራሪ ጥይት የተገደለባት ወላጅ ለአንድ የውጭ መገናኛ ብዙሃን የሁኔታውን ዘግናኝነት መግለጿ ይታወሳል። በወቅቱም እጅግ ያልተመጣጠነ ኃይል በመንግስት እንደተወሰደ ሁኔታውን ያስተዋሉና ምርጫውን የታዘቡ ዓለም አቀፍ አካላት ገልጸዋል። ከዚህ በመቀጠል የቅንጅት ለአንድነትና ለዲሞክራሲ ፓርቲ አመራሮች ምርጫውን በሰፊው ይዘግቡ የነበሩ ጋዜጠኞች ታሰሩ። ከነዚህም መካከል ብርቱካን ሚደቅሳ፣ ዶክተር ብርሃኑ ነጋ፣ ኢንጂነር ኃይሉ ሻውል ይገኙበታል። በምርጫው ሰሞን የግለሰቦችንና የፓርቲዎችን ጎራ እንዲሁም የጋዜጠኝነትን ስርዓት ጠብቀው የሚዘግቡ የህትመት ውጤቶች ተዘጉ፣ ጋዜጠኞቻቸው ታሰሩ። የዲሞክራሲ ጭልጭል የምትል ተስፋ በኢትዮጵያ ዳግም አዘቀዘቀች፣ ፊቷንም አዞረች። መግባት አለብን ያሉ የቅንጅትና የህብረት ፓርቲ አባላት እንዳሉት የወከለንን ህዝብ እናከብራለን ብለው የህዝብ እንደራሴዎች የታሰሩ ከፍተኛ የቅንጅት አመራሮች ከሁለት ዓመት በኋላ ከእስር ተፈቱ። የተወሰኑት ሀገር ውስጥ በመሆን ዳግም የፖለቲካ እንቅስቃሴ ጀመሩ። የተወሰኑትም ከሀገር ውጭ በመውጣት ሰዎችን በማደራጀት እስከ ትጥቅ ትግል የደረሰ ፖለቲካዊ እንቅስቃሴ ማድረግን ቀጠሉ። ኢህአዴግም ከዛ ተከታታይ ምርጫዎችን ያለ ብርቱ ተፎካካሪ ማሸነፉ ይታወጅ ጀመር። እነሆ የታሪካዊ ክስተት 18 ዓመታትን ደፈነ። ኢትዮጵያ እንዲህ አይነት በብርቱ ፉክክር የታጀበ ምርጫ ካደረገች 18 በጋዎችን አሳለፈች። በወቅቱ በቅንጅት ፓርቲ ጥላ ስር የነበሩ ፖለቲከኞች ዛሬ ላይ
ጎራቸው ላይ የቀል ነው ባንድ ጎራ ተሰለፈው ኢሃዲገን ሲማገቱ ከነበሩት መካከል አንደኛው ቡርቱካን ሚደክሳ ናቸው የቀርመዋ አውቀዳኛ ከፖለቲካ ፓርቲ ትግል ራሳቸውን አግልለው መንግስታዊውን ብሔራዊ ምርጫ ቦርድን በሰብሳቢነት እየመሩ ነው ያኔ ዶክተር አሁን ፕሮፌሰር ብራኑ ነጋ እንደ ቡርቱካን ራሳቸውን ከፖለቲካ ፓርቲ አመራርነት ባያገሉም የሚመሩት ፓርቲ ግን አሸንፎ ስልጣን አልያዘም እንዲያውም ከአገሪቱ የእንደራሴዎች ምክር ቤት ወንበር ያገኘው ከአንድ እጅ ጣት ቁጥር የማይበልጥ ነው እርሳቸውም በተወዳደሩበት የምርጫ ክልል አልተመረጡም ምንም እንኳን ተመርጠው ምክር ቤት ባይገቡም አሸናፊ የብልጽግና ፓርቲ የካቢኔ አባል አድርጎ የትምህርት ሚኒስቴርነትን ሹመትን ቸሯል ቸዋል ከዛሬ 18 አመት በፊት ስማቸው ገኖ ከወጣ ፖለቲከኞች መካከል አንደኛው ልደቱ አያሌው ናቸው ልደቱ ለወጣቱ ማንዴላ በሚል የሚሞገሱ ፖለቲከኛ ነበሩ እርሳቸው ያሉበትና የቅንጅት አባል የነበረው ኢዴፓ በልዩነት እንደራሴዎች ምክር ቤት በመግባቱ ምክንያት በብዙዎች ተወግዘዋል ተተችተዋል ልደቱ ከ18 አመታት በኋላ እንደሌሎቹ የቀድሞ ባልደረቦቻቸው ከፍተኛ የመንግስት የስራ ኃላፊነት ላይ አይገኙም የካቢኔ አባልም አይደሉም ይልቁንም ባለበት ሀገር አሜሪካ ሽብርተኛነት የሚፈለጉና ዓለም አቀፍ የማሰሪያ ተዛዝ ይወጣባቸው ተፈላጊ ሆነዋል ያ ተስፋ የተሰነቀበት ሚሊዮኖች የተሳተፉበት በርካቶች የተገደሉበት ሺዎች የተሰደዱበት የታሰሩበት ምርጫ 97 18ኛ አመቱን ደፍኗል